ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት የሚያደርገው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። ዛሬም የተለያዩ ርዕሰ ጉዳዮችን እያነሳን ከእናንተ ጋር ውይይት እናደርጋለን። ቆይታችሁ እስከ ዝግጅታችን ፍጻሜ ከኛ ጋር እንዲሆን በአክብሮት እንጋብዛለን። አፈወርቅ በደዊ እና ዮምዮ አበበ እየተወያየን እንቆያለን። መልካም ጊዜ። አፈወርቅ፣ ዛሬ እንግዲህ ከረሃብ ነፃ ጉባኤን ትንሽ ነካ አድርገን አማራ ክልል ላይ እንቆያለን። እንግዲህ በአዲስ አበባ ከረሃብ ነፃ የዓለም ጉባኤ የሚል ጉባኤ ሰሞኑን እየተካሄደ ነው የሚገኘው። በዚህ ጉባኤ ላይ የተለያዩ ሀገራት መሪዎች አዲስ አበባ ገብተው የጉባኤው ተሳታፊ ሆነዋል። በጉባኤውም የተለያዩ መልእክቶች እየተላለፉ ነው የሚገኙት። ትላንትና ማታ የእራት ግብዣ ነበረ ለእነዚህ መሪዎች በአንድነት ፓርክ። በዚሁ የእራት ግብዣ ላይ ፕሬዚደንት ታዬ አጽቀሥላሴ ተገኝተው ንግግር አድርገው ነበረ። እሳቸው ያሉትን ትንሽ ነካ እናድርግና እነማን ተገኙ የሚለውን እንመለከታለን። እንግዲህ በዚህ ጉባኤ ላይ ፕሬዚደንት ታዬ አጽቀሥላሴ ካስተላለፏቸው መልእክቶች በጥቂቱ ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ ትክክለኛ ጎዳና ላይ ትገኛለች ብለዋል። አክለውም ደግሞ ረሃብ በርካታ የአፍሪካ ሀገራትን የፈተናና ችግር ፈቺ መፍትሄ የሚሻ መሆኑን አጽንኦት ሰጥተው ተናግረዋል። እንግዲህ ረሃብ ጊዜ የሚሰጥ ጉዳይ አይደለም። በሀገራችንም በተለያዩ አካባቢዎች የረሃብ ችግሮች አንዳንድ ጊዜ በወቅቱ ሳይዘንብ ሲቀር ዝናብ የረሃብ ችግሮች ይከሰታሉ። እነዚህን ችግሮች ለመፍታት መንግስት የራሱን ጥረት ያደርጋል። አሁን ደግሞ አጠቃላይ ችግሩ በአፍሪካ ላይ እያመጣ ያለው ተጽዕኖ ቀላል አይደለም እና ተገናኝቶ መመካከር እስከ መድረስ ድረስ ሆኗል። ይሄ ደግሞ መፍትሄዎችን ይዞ ይመጣል፣ ዓለም አቀፍ ትኩረቶችን ያገኛል ብለን እናስባለን። እንግዲህ በዚህ ከረሃብ ነፃ የዓለም ጉባኤ ላይ ሊሳተፉ አዲስ አበባ ከመጡ መሪዎች መካከል የኬንያው ፕሬዚደንት ዊሊያም ሩቶ ትላንትና ምሽት ጠቅላይ ሚኒስትር ዶክተር አብይ አህመድ ቦሌ ዓለም አቀፍ አየር ማረፊያ ተገኝቶ አቀባበል አድርገውላቸዋል። የሴራ ሊዮን ሪፐብሊክ ፕሬዚደንት ጁሌስ ማዴባዮም የዚሁ ጉባኤ ተሳታፊ ናቸው። የጊኒው ጠቅላይ ሚኒስትር አመዱ ኡሪባ እንዲሁ በዚህ ጉባኤ ላይ ተገኝተዋል። የተባበሩት አረብ ኤሚሬቶች የአፍሪካ ጉዳዮች ሚኒስትር ዴኤታ ደግሞ ሼክ ሻክቦት ቢን ናህያን በዚህ መድረክ ላይ ተገኝተው የተለያዩ ውይይቶችን አድርገዋል። እንግዲህ ሌላኛው በዚህ ጉባኤ ላይ ተገኝተው ንግግር ያደረጉት የተመድ ኢንዱስትሪ ልማት ወይም ደግሞ ዩኒዶ የሚባለው ዋና ዳይሬክተር ጋርድ ሙለር ናቸው። አፍሪካ እውነተኛ አጋርነትን ትፈልጋለች ብለዋል። እውነተኛ አጋር ሲባል ደግሞ በኢኮኖሚ በቴክኖሎጂ የበለጸጉ ሀገራት በእንደዚህ አይነት የአፍሪካ ችግሮች ላይ እገዛ ማድረግ እንዳለባቸው በተለይ ቡድን ሰባት ሀገራትን ጠቅሰው ንግግር አድርገዋል። አፍሪካ ያላትን እምቅ አቅም ወደ ሀብት እንድትቀይር እውነተኛ አጋር ትፈልጋለች። ለዚህ ደግሞ እንደ ቡድን ሰባት ያሉ ሀገራት በኢንዱስትሪ የበለጸጉ ሀገራት በዚህ ረገድ ቃላቸውን ማክበር አለባቸው፣ በእርዳታ የሚሆን በተለያዩ እገዛዎች ላይ የሚገቡትን ቃል ማክበር አለባቸው የሚል ንግግር አድርገዋል። ጠቅላይ ሚኒስትር ዶክተር አብይም እንዲሁ ንግግሮችን አድርገዋል። ከረሃብ ነፃ ጉባኤ አሁንም እንደቀጠለ ነው። አዲስ አበባ እያስተናገደች ያለችው ትልቅ እውነት ይህን ይመስላል። ሌላኛው ጥቅምት 26 ቀን ኢትዮጵያ የገባው አዲሱ ኤርባስ አፍሪካ የመጀመሪያው በዓለም ደግሞ ተወዳዳሪ ነው የተባለለት A350-1000 አውሮፕላን በረራውን ዛሬ ወደ ሌጎስ አድርጓል። ይህም እንግዲህ ምድረ ቀደምት ኢትዮጵያ የሚል ስያሜ ተሰጥቶታል። እንደ ሀገር ትልቅ ኩራት የሆነው አየር መንገዳችን ሌላ ኩራትን ጨምሮ ይህንን አውሮፕላን ገዝቶ አስገብተዋል። ይሄኛው ሌላኛው ዛሬ የነበረ አዲስ ነገር ነው። እነዚህ እውነቶች ይህን ይመስላሉ። ወደ አማራ ክልል እንመለስ። እንግዲህ በአማራ ክልል በመንግስት ኃይሎች እና በፋኖ ታጣቂ ቡድን መካከል እየተካሄደ ያለው ጦርነት ቀጥሎ ነው ያለው። በዚሁ ጦርነት መካከል ከዚህ ቀደም የኢትዮጵያ ፌዴራል መንግስትና የአማራ ክልል መንግስት ከማህበረሰቡ ጋር የተለያዩ ውይይቶችን አድርገዋል። አሁንም ደግሞ በድጋሚ በ45 ከተሞች ትልልቅ የህዝብ መድረኮች እየተካሄዱ ነው የሚገኙት። እነዚህ የህዝብ መድረኮች ይዘው የሚመጡት ነገር ምንድን ነው? በእነዚህ የህዝብ መድረኮች ላይ ከዚህ በፊት ያልተነሱ አሁን የተነሱ አዲስ ነገሮች ምንድን ናቸው ብለን ስንመለከት ነበረ። ህዝቡ በፋኖ ታጣቂ ኃይሎች እና በመንግስት ኃይሎች መካከል እየተደረገ ያለው ጦርነት እንዲቋጭ በየመድረኩ እያነሱ ነው ያሉት። በጣም ችግር ውስጥ እንዳሉ፣ የጤና መቃወስ መድኃኒቶችን እያገኙ እንዳልሆነ፣ የተለያዩ የሸቀጣሸቀጥ ምግቦች በተለይ ከአዲስ አበባ የሚሄዱ እየዘገዩባቸው፣ እነዚህ ጦርነቶች ብዙ ነገሮችን እያደናቀፉ፣ መሰረተ ልማቶች እየተጎዱ መሆኑን ተወያይተዋል። በመድረኩ ላይ እንግዲህ የፋኖ ኃይሎችም ከመንግስት ጋር መነጋገር ካለባቸው ወደ ጠረጴዛ መጥተው እንዲነጋገሩ፣ በጦርነት የሚፈታ አንድም ችግር እንደሌለ፣ ህዝቡም ስቃይ ውስጥ መሆኑን ገልጿል። የፋኖ ኃይሎች ደግሞ የሚሉት በተቃራኒው ነው። አንዳንድ የሰሞኑን ንግግሮቻቸውን እየተመለከትን ያለ ነው። በተለይ ደግሞ በሰፊው በጎጃም አካባቢ ሰሞኑን ጦርነቶች እየተካሄዱ ነው ያሉት ከሌላው ጊዜ በተለየ። በዚህ ጦርነት ደግሞ የተለያዩ ከተሞችን እየተቆጣጠርን ነው ብለው ይናገራሉ። እዛው ላይ መለስ ብሎ ደግሞ እነዚህን ከተሞች ኦፕሬሽን
አርገንባቸው ለቀን ወጣናል ይላሉ። አንድ የሚያስገርም ነገር ይናገራሉ። በለጥ አብርሃም የተባለ የጎጃም ፋኖ ሰው በታሪካችን እንደዚህ አይነት መከላኪያ የተናናቀም ደካማ መከላኪያ ነው የሰራው ምሽግ ጥሎ ፈርጥጦ ሄዷል በ30 ደቂቃ ጦርነት ውስጥ ይላሉ። በ30 ደቂቃ ጦርነት ውስጥ የሚያስለቅቁት መከላኪያ ከሆነ ፈርቶ የሚሮጥ መከላኪያ ከሆነ እነሱ ታዲያ ምን ይሰራሉ? ለምንስ ከተማ ያዝን ያሉትን ከተማ ለቀው ይወጣሉ? የሚሉ ጥያቄዎች ደግሞ በተለያየ መንገድ ይነሳል። እንዴት ነው ይሄ መሬት ላይ ያለው ነገር እና እነሱ የሚሉት ነገር ሰማይና ምድር እየሆነ ነው ያለው? ያልሻቸው ሰው የአማራ ፋኖ በጎጃም የፖለቲካ ጉዳዮች ኃላፊ ነኝ የሚሉ ሰው ናቸው አቶ በለጠ አብርሃም። እኛ የአማራ ክልል ጦርነት የአማራን ክልል ህዝብ በሚጠቅም ደረጃ ማለቅ አለበት ብለን እናስባለን። የአማራ ህዝብን ጥቅም፣ የአማራ ህዝብን ፍላጎት፣ የአማራ ህዝብን ደህንነት፣ የአማራ ህዝብን ሰላም ባስጠበቀ መልኩ እንዲጠናቀቅ እንፈልጋለን። እኔ ምኞቴ እሱ ነው። እውነቱን ለመናገር ግን ይህ የአማራ ህዝብ ጥቅምና ፍላጎት፣ የአማራ ህዝብ ደህንነት፣ የአማራ ህዝብ ሰላም ግን በጦር ሜዳ እነዚህ ሰዎች በሚሉት መንገድ ይጠበቃል ወይም ይሳካል ብዬ አላስብም። ላለፉት 3-4 ዓመታት ወደ ኋላ ተመልሰን ካየ ነው አማራ ክልል ያሉ እንደ አቶ በለጠ አብርሃም ያሉ ሰዎች ትላንትና የህወሓት ሰዎች የትግራይን ህዝብ ሲሸውዱበት በነበረው መንገድ የአማራን ህዝብ ለመሸወድ የሚደረግ ሙከራ ነው። የትግራይ የህወሓት ሰዎች ያላሉትን አቶ በለጠ አብርሃም እያሉ አይደለም። አሁን ተመሳሳይ ነገር ነው እያሉ ያሉት። የትግራይ ህዝብ ልጆቹን ከአንድ ቤት 3-4 ልጆቹን ሚስት ያለ ባል ያስቀረ፣ እናትና አባትና አዛውንቶችን ያለ ጧሪ ያለ ቀባሪ ያስቀረ ጦርነት ነው። ያ ጦርነት ግን እንዴት ነበር ሲተረክ የነበረው? 4 ኪሎን በምን ያህል ጊዜ ውስጥ ነበር እንቆጣጠራለን ያሉት? እንዴት ነበር መንግስት እናስወግዳለን ያሉት? ምን ነበር ሲሉ የነበረው? መከላከያው እንዴት ነበር ፒክቸር ሲያደርጉት የነበረው? እንዴት ነበር ምርኮ ብለው ሲያቀርቡ የነበረው? እነዚህ ሁሉ ነገሮች ጀስት የጊዜና የቦታ ለውጥ አድርገው ዛሬ በተለያዩ ሚዲያዎች በተለይም ደግሞ አንከር ሚዲያ በሚባል ሚዲያ ላይ የሚተረከው ያ ነው። ትላንትና ሜቢ እነ ድምፅ ወያኔ ሲጠርቁት እንደነበረው ትላንትና ሜቢ የተለያዩ ሚዲያዎች የትግራይ ህዝብ ውግንና አለን የሚሉ ወይም ደግሞ ለትግራይ ህዝብ እናስብለታለን የሚሉ ሚዲያዎች ሲጠርኩለት እንደነበረው ዛሬ እነ አንከር ሚዲያ ይጠርኩታል። ግን መሬት ላይ ያለው እውነት እሱ ነው ወይ? የኢትዮጵያ መከላከያ ሰራዊት 30 ደቂቃ አይዋጋም፣ ክላሹን በሱሪ እየለወጠ ከደበቃችሁን ክላሽ ሰጣቸዋለሁ ብሎ መሳሪያውን እያስረከበ በገፍ ወደኛ ምርኮ እየገባ እጁን እየሰጠ እየከዳ ብሎ ነው ለማቅረብ የሞክሩት። ይሄ ከሆነ አመትና 2 ዓመት ለምን ፈጀባቸው? አንድ ከተማን አንድን ክልል መቆጣጠር ሳይችሉ ለምሳሌ እኚህ ሰው መከላከያ 30 ደቂቃ አይዋጋም፣ በጣም ዘመናዊ የሆነ ምሽግ አዘጋጅቶ ካምፕ መስርቶ 30 ደቂቃ ሳይዋጋ ግን ጥሎት ይሸሻል። እኛ አሁን በሎጂስቲክ ከመንግስት በልጠናል። ቃል በቃል እኔ አይደለሁም የምለው፣ አሁን ከሜቢ ድምፅ ወይም የምስል ማስረጃ በቪዲዮ ውስጥ እናካታል። ይሄ አራዊት የሆነ መንግስት ያን ከማጥፋቱ በፊት ማንኛውም ኢትዮጵያዊ ማገዝ አለበት። ከዛ ውጭ መሬት ላይ ያለው ሀቅ መሳይ መከላከያ 30 ደቂቃ ይዋጋም እንዳየው። ይህ ደግሞ ምንድን ነው? ድሮ በሎጂስቲክም መንግስት ይበልጠን ነበር፣ ቢያንስ በሎጂስቲክ። አሁን ግን በሎጂስቲክም ከሱ በላይ ሆነናል። እኛ እኮ 4 ሞርተር አለን። 4 ሞርተር መሳይ መንግስት ራሱ ዋጋውን የሚያውቁ አይመስለኝም። በሎጂስቲክ ከመንግስት በልጠናል የሚሉ ሰዎች፣ በብርጌድ በኮር ራሳችን በክፍለ ጦር አደራጅተናል የሚሉ ሰዎች፣ ከፍተኛ የትጥቅ አቅም አለን የሚሉ ሰዎች ለአፋቸው ሳያፍሩ 100% የአማራ ህዝብ ድጋፍ እንዳላቸው የሚነግሩን ሰዎች ለአንድ ሰዓት ለሻወር እንኳን ነው ልብስ አጥቦ ለማድረግ እንኳን አይደለም ሻወር ለመውሰድ የሚወስደውን ያህል ጊዜ አንድ ከተማ ውስጥ መቆየት የማይችሉ ሰዎች ናቸው። ገብተን ኦፕሬሽን ሰርተን ወጣን። የምን ኦፕሬሽን? መከላከያው ፈርጥጦ ከተሞቹን ጥሎ ወጣ። ግን እነሱ ከተቆጣጠሩ ለምን ይለቁታል ታዲያ ከተማውን? ምንድን ነው እቅዳቸው? ምንድን ነው አላማቸው? ምንድን ነው ፍላጎታቸው? መንግስትን በአማራ ክልል ውስጥ በተራዘመ ጦርነት ውስጥ መዳረግ ነው አላማቸው? የተራዘመ ጦርነትስ ማንን ነው የሚጎዳው? እነዚህ ሰዎች እያንዳንዱ ከሰማይ የወረደ መሳሪያ ሁሉ ከድሮን የተተኮሰ የሚመስላቸው ሰዎች ናቸው። አዎ፣ እንደውም በድሮን ጥቃት ንጹሐን ሰዎች ተገደሉ እያሉ ነው። ታጣቂ ሆኖ ሲዋጉ ታጣቂ ናቸው፣ በድሮን ሲመቱ ወይም በሌላም የጦር መሳሪያም ሲመቱ ንጹሐን የሚሆኑበት አግባብ። ሲቪል መር የሆነ ጦርነት ማለት ሲቪል የሆኑ ሰዎች የሚያደርጉ ጦርነት ማለት ወታደራዊ ጦርነት ነው የሚባለው፣ በወታደሮች መካከል ሊደረግ ነው። ግን ዩኒፎርም የሌለው መደበኛ ያልሆነ መሳሪያ አንግቶ የሚዋጋ ሰራዊት ነው። ምንን እየተከለለ? ሲቪሊያንን፣ ምንም አይነት የጦር መሳሪያ ወይም የጦርነት ድርሻ የሌላቸው ሰዎች፣ መሰረተ ልማትን፣ ተቋማትን፣ ኢንዱስትሪዎችን፣ እነዚህ አይነት ቦታዎችን ጠገን አድርጎ የሚዋጋ ሰራዊት ነው። ስለዚህ ይሄ ሰራዊት እያንዳንዱ ከሰማይ የመጣ መሳሪያ ሁሉ
አብዛኛው በመከላከያው የሚጠቀማቸው መሳሪያዎች ለምሳሌ በፕሮጀክታይል ሞሽን የሚሄዱ መሳሪያዎች ናቸው አለ ማለት ኦልሬዲ ከሰማይ ወደ መሬት የሚመጡ ናቸው። ያ መሳሪያ ሜይ ቢ ከሆነ አካባቢ ጋር ከመድፋፍ ሊወጣ ይችላል፣ ወይ ደግሞ ከታንካፍ ሊወጣ ይችላል፣ ወይ ከሆነ ቦታ ሊተኮስ ይችላል። ግን እያንዳንዱ እነሱን የሚያጠቃቸው መሳሪያ ለእነዚህ ሰዎች ድሮን ነው። እኚህ አቶ በለጠ አብርሃም የተባሉ ሰው በድሮን መንግስት የሚጠቀማቸው ቦምቦች የመርዝ ጋስ ሁሉ እንደሆነ ይናገራሉ። የኬሚካል መሳሪያዎች እንደሆኑ ይናገራሉ። እና ለእኔ እውነቱን ለመናገር በዚህ ጦርነት ውስጥ የሚሞቱ አይደለም ንጹሐን፣ በዚህ በእንደነዚህ አይነት ሰዎች እየተመሩ እነዚህ ሰዎች የሚለዋቸውን እያመኑ የሚሞቱ የታጠቁ ኃይሎችም ያሳዝኑኛል። አንድ የስልክ ልውውጥ ሲሰማ ነበር እና ውስጣቸው አለመግባባቶች እንዳሉ አንዱ ከአንዱ ቡድን መጥቶ ወደዚህ ቡድን እንግባ፣ ያኛውን ተው፣ አዋረደን፣ እንደዚህ ያደረገን ብቻ ብዙ ነገሮች ድምፅ ልውጡ ላይ ነበሩ እና የፋኖ ደጋፊዎች የሚሉት እና ይህን አንተ እንደጠቀስከውና አንከር ሚዲያ ትላንትና መከላከያ ሰራዊቱን አጀግ ነው ተራራ አድርገው ሲያሞግሱ ሲያወድሱ ሙቷል እያሉ መከላከያው ደረቱን ለጥይት ሰጥቶ ግንባሩን ለመሳሪያ ሰጥቶ ያጸዳውን ቦታ ከጀርባው እየሄዱ ፎቶ ሲነሱ የነበሩ ሰዎች ዛሬ በዛው አንደበታቸው መከላከያውን የሚያንቋሽሹበት አንዱ ሚዲያ ነው። በዚህ ሚዲያ ላይ ፋኖ ከተሞች እንደተቆጣጠረው አሁን አንከር ሚዲያ ላይ ያለው መሳይ መኮንን የሚባል ግለሰብ የሚያወራው እዛው ላይ ቅድም እንዳልኩት ደግሞ አቶ በለጠ አብርሃም የተባሉት ደግሞ ገብተን ወጥተናል። ውጭ ያሉ አክቲቪስቶቻቸው ደግሞ ተቆጣጥረው እንዳሉ ነው የሚያወሩት። አንደኛ አለመግባባቶች አሉ በስልክ ልውውጥ ላይ የምናየው እነሱ የሚያወሩት እዛ ጋር መሪዎቹ እየመጡ የሚናገሩት ነገር ለየቅል ነው። ሲቀጥል ደግሞ ትንሽ መንግስትም ቆንጠጥ አድርጎ እርምጃ ሲወስድባቸው ደግሞ ወደ ትዊተር ነው የሚሮጡት። ጄኖሳይድ ተፈጸመ፣ ትዊተር ዘመቻ እንክፈት፣ እንዲሁም ደግሞ ድሮ በድሮን ተደበደብን ይባላል። አሁን ለያዥ ለገናዥ ያቃተው መሬት ላይ ያለው እውነታ ምንድን ነው? ለምሳሌ አሁን የህዝብ መድረኮቹን አንዳንዶቹን እያየኋቸው ነበረ፣ ሰፊ ስለሆኑ ሁሉንም ማየት ባልችልም ትልቅ የሚባሉ መድረኮች በተካሄዱባቸው ቦታዎች ላይ ስመለከት ህዝቡ ሰላም እንደሚፈልግ በጣም እንደመረረው ይናገራል። ቁጭ በሉና ተነጋገሩ፣ አለበለዚያ ወደ አንድ መፍትሄ ይውጡ፣ እኛ በጣም ችግር ውስጥ ነው ያለ ነው እያለ ነው ህዝቡ። ቅድም አንተ እንዳልከው ግለሰቡ እንደሚሉት ደግሞ ህዝቡ ከኛ ጎን ነው ነው። አማራ ክልል ውስጥ ስንት ህዝብ ነው ያለው? ማለት አብዛኛው በሚባል ደረጃ የሚናገረው ሰላም ፈላጊ ነው። የትኛውም ህዝብ ሰላም ፈላጊ ነው። እውነት ለመናገር እዚህ ሀገር ህዝብን እንደ ህዝብ አንዳንዴ እንዳትተች የሚያደርግ ትንሽ የእነሱ ደጋፊ የሆነ ቢኖርም ደግሞ አብዛኛው ህዝብ ሰላም ፈላጊም ስለሆነ ነው እነዚህ ኃይሎች እንደፈለጉ መወራጨት የሚያልቻሉት። እና እነዚህ ሁሉ መምታታቶች አንዳንድ ጊዜ ቆም ብለን ራሳችን እንድንጠይቅ አያደርጉም ወይ? አንዳንዴ ምን አለ መሰለሽ እዚህ ሀገር ላይ ሚስዲፋይን እየተደረገ ያለ አንድ ቃል ካለ ህዝብ የሚባል ነገር ነው። አንቺም አሁን ስታነሹ አብዛኛው ህዝብ ሰላም ይፈልጋል ትያለሽ። እነሱ ደግሞ 100% ህዝብ ጦርነቱን ደግፎ ከፋኖ ጎን ቆሟል ብሎ ይላሉ። ግን በአንቺም ሆነ በነዛ ሰዎች መካከል ህዝብ ሚስዲፋይን ነው የሚደረገው። አንቺ በምትዩ አብዛኛው ህዝብ ሰላም እንደሚፈልግ ምንም አይነት የተጨበጠ ዳታ የለም፣ መረጃ የለንም። አሁን ለምሳሌ እነሱ የሚሉት 100% ፋኖን ይደግፋል፣ ጦርነቱን ይደግፋል ይላሉ። እሱማ እኮ አፈወርቅ ሁሉም ቦታ አለ። ትግራይ ክልልም ስንሄድ እንደዛ ነው። ኦሮሚያም ስትሄድ ማለት ህዝቡ ብለን የምንለው አንድ ህዝቡን ማንም የሰማው አካል የለም። ህዝቡ የሚባለው ይህ ቤቱ በኩል የትኛው መድረክ ተናገረ? ህዝቡ እነዚህ 40 ምናምን መድረኮች ህዝቡን በሳምፕልም ስታቲስቲካሊም ሪፕሬዘንት ያደርጋሉ ወይ ቢባል አያደርጉትም። አብዛኛው ህዝብ ከመሰረተ ልማት የራቀ በድህነት ውስጥ የሚማቅቅ የመንግስትም ሆነ የታጣቂ ኃይሎች የሚተኮስ መሳሪያ የሚያልፍበት ቪክቲም ነው፣ ተጎጂ ነው በየትኛውም ወገን። ግን መሰረታዊ የሚባለው ነገር ምንድን ነው? እነዛ ሰዎች የሚሉት 100% ህዝብ ድጋፍ ካላቸው እነሱ እንደሚሉት 100% የህዝብ ድጋፍ ብቻ ሳይሆን ከመንግስት ላይ ከፍተኛ የሆነ የሎጂስቲክ ብልጫ ካላቸው ነው። ከመንግስት ጋር የሎጂስቲክ ከፍተኛ የሆነ የጦር መሳሪያ ወይም የሎጂስቲክ ብልጫ አለን የሚሉት እነሱ ናቸው። ብልጫ ካለሽ የመንግስት ሰራዊት በ30 ደቂቃ የማይቆሙ የማይዋጋ ከሆነ ካምፑን ጣጥሎ የሚሸሽ ከሆነ ምሽጉን ለቆ የሚወጣ ከሆነ ለነሱ እጅ የሚሰጥ ከሆነ ወደ ነሱ የሚከዳ ከሆነ ክላሹን በሱሪ የሚቀይር ከሆነ ምንድን ነው ታዲያ አንድ ከተማን ይዞ ለመቆየት ምንድን ነው ያላስቻላቸው? ምክንያቱም የአማራ ህዝብ እነሱ በሚያስቡት ደረጃ ሞኝ አይደለም። ራሱን መጠየቅ እኮ ይችላል። ይሄን ለመጠየቅ እኮ ከባድ ጥያቄ እኮ አይደለም ይሄ። ገብተው በ10ና 15 ደቂቃ ገብቶ የሆነ በቅርንጫፍ የሚል ባንክ ጋር ትቆሚና ፎቶ ተነስተሽ ወይ ቪዲዮ ተቀርጸሽ የምትወጪ ከሆነ ምንድን ነው ይሄ? ከትላንት ወዲያ በፊት ባስተላለፍ ነው የኦሮሚያን ጉዳይ ባየንበት ጊዜ በኦሮሚያ ውስጥ የሚካሄደው ጦርነት ዋጋ እያስከፈለ ያለው የኦሮሚያ ክልል ህዝብን ነው። ኦሮሞ ብቻ አይደለም በኦሮሚያ ክልል ውስጥ የሚኖረው ህዝብ ዋጋ እየከፈለ ነው በዛ ጦርነት።
በአማራ ክልል እየተካሄደ ያለው ጦርነትም ከዚህ የተለየ አይደለም። ህወሓቶች አሁን ለምሳሌ የደርግን ሰራዊት ፒክቸር ሲያደርጉ ምንድን ነው የሚሉት? ብዙ ጊዜ ጠንካራ በአፍሪካም ቀዳሚ የነበረ እስከ አፍንጫው የታጠቀ እንደዚህ የሆነ እጅግ ዘመናዊ መሳሪያዎችን የታጠቀ ይልቁ ነበር። ግን አሸንፉ ነው ይላሉ። በተራዘመ 17-18 ዓመት ተዋግተን ምን ብለው እዚህ ጋር ያሉት ሰዎች ግን እንደዚህ የተዳከመ ብለው የሚጠቅሱት መከላከያ ሰራዊት ማሸነፍ አልቻሉም። አንደኛው ነገር አመታት እየወሰደባቸው ነው፣ ወራት እየወሰደባቸው ነው። በ24 ሰዓት ውስጥ እንቆጣጠራለን ያሉ ከተማን እየመጣን ነው ያሉትን አዲስ አበባ ውስጥ አለ የሚሉትን ድጋፍ እየመጣን ነው ሲሉት የነበረው ኑልን ማለት ጀምሯል። አሁን ይህን ሲሉ እንኳን አያፍሩ። ወራትን ከአንድ አካባቢ መውጣት አለመቻል በራሱ ምንድን ነው የሚያሳየው? ቱ ደ ሚኒመም መንግስት እያዳከማቸው ብቻ ሳይሆን እንደው ቱ ደ ሚኒመም ኮንቴን አድርጓቸዋል ማለት ነው። በሆነ ቦታ ውስጥ ተቆጣጥሯቸዋል ማለት ነው። ከዛ አካባቢ ይወጡ። ሁለት ደግሞ ከተሞችን ተቆጣጥረናል ስትይ መንግስት እነዛ ከተሞች ላይ ጥቃት ሲሰነዝር ሲቪሊያኖች ተጎዱ ብለሽ ልታለቃቅሽ አትችይም። ምክንያቱም እነዛ ሲቪሊያንን ለጥቃት ያጋለጥሽው አንቺ ነሽ። መንግስት እንደሚተኩስ እነሱን ሊያጠቃ እንደሚፈልግ እያወቅሽ አንቺ ነሽ ሄደሽ መሰረተ ልማት ስር ምትደበቂ። አንቺ ነሽ እንደ ሂውመን ሺልድ እየተጠቀምሻቸው ያለሽ እነዛን ሲቪሊያኖች፣ እነዛን ህጻናቶች። ለምሳሌ አንከር ሚዲያ በቅርብ አንድ ፕሮግራም አስተላልፎ ነበር፣ ስለ ትምህርት ጋር አያይዞ የጠቅላይ ሚኒስትሩ የኢኮኖሚ ጉዳይ ላይ ፓርላማ ላይ ያብራረው ያነሱት ማብራሪያ ተንተርሶ ያቀረቡት አንድ ፕሮግራም አለ። ስለ ተማሪዎች ትምህርት ቤት አለመሄድ ጠቅላይ ሚኒስትር አብይ የሚመሯት ሀገር 9 ሚሊዮን ህጻናት ትምህርት ቤት የማይሄዱባት ሀገር ነች ይላሉ። ኢትዮጵያ አሁን 9 ሚሊዮን የሚሆኑ ህጻናት ትምህርት ቤት ያቆሙባት ምድር ናት። ልጆቹ ትምህርት ቤት ለምንድን ነው ያልሄዱት? ወላጆች ትምህርት ቤት ልጆቻቸውን ሲያስመዘግቡ ምዝገባ የሚያካሄዱ ትምህርት ቤቶች ላይ የሄዱ የሚከለክሉ እነማን ናቸው? አትሊስት ልጆቹ ትምህርት ቤት እንዳይሄዱ ያደረገው እነዚህ ሰዎች የሚያራግቡት የጦርነት እሳት ነው። ከዚህ ቀደም አንድ በነበረ ቪዲዮ ላይ ትምህርት ቤት ውስጥ ተማሪዎችን ሰብስበው አሁን ለነፃነታችን የምንታገልበት ወቅት ነው፣ ቀስ ብላችሁ ትማራላችሁ ያለ አመራር ነበረ። አሁን እንደዚህ አይነት ነገሮችን በቪዲዮ ተደግፎ በማስረጃ የወጣን ነገር እያወቅ እዚህ ጋር ያለውን ነገር እንዴት ዲፌንድ ማድረግ ትችላለህ? ይሄ የቪክቲምነት ካርድን የችግሩ ባለቤት ሲጫወትበት ማየትን ያህል የሚያሳዝን ነገር የለም። ችግሩን የፈጠረው ሰው ችግሩን በመፍጠርም ያተርፋል፣ ከዛ ችግሩ ደግሞ ባመጣው ጉዳትም ደግሞ ለማትረፍ ይሞክራል። ይሄ ቪክቲም ሜንታሊቲ ይዞ ይመጣል። ግን እራሳቸው በፈጠሩት ችግር ክልሉ የጦርነት ቀጠና ሆኗል። የክተት አዋጅ አውጀናል ይላሉ አንድ ዶክተር ጋሹ ክንዴ የተባሉ ቀደም ሲል የአማራ ክልል መንግስት ውስጥ የሚያገለግሉ አሁን ወደኛ የመጡ ብለው ነው እነሱ ስማቸውን የሚጠቅሱት። እና ክተት አዋጅ ምንድን ነው ማለት? በበቂ ሁኔታ ካለሽ አቅም ፍላጎትሽን ተጽዕኖ ምክንያቱም የሎጂስቲክ የበላይነት ካለሽ የህዝብ ድጋፍ ካለሽ 100% እነሱ እንደሚሉት የሎጂስቲክ አሁን ለምሳሌ አስቂኝም የሆነው ለምሳሌ መከላከያ 30 ደቂቃ ይዋጋ ምናምን ይሉና በሎጂስቲክ እንበልጠዋለን እኛ እኮ 4 ሞርተር አለን ይላል። እኔ 4 ሞርተር አለን ብሎ ሰው ተናግሮ በመንግስትን የሚያክል ነገር በሎጂስቲክ እኛ እንበልጠዋለን ሲል ከዚህ በላይ አሳፋሪ ነገር የለም። እነዚህ ሰዎች ወይ ጦርነት አያውቁም ወይ የጦር መሳሪያ አያውቁም። አሁንም የሚያስቡት ይሄ በክላሽና በቢልጅግና በጓንድ የሚዋጉትን አይነት ጦርነት በጋሻና በጦር የሚዋጉት አይነት ጦርነት ነው የሚያስቡት። በዚህ ሰዓት ላይ አሁን ለምሳሌ ከበቂ በላይ ኃይል አለን ብለዋል እነዚህ ሰዎች። መንግስት 30 ደቂቃ ይዋጋም ብለዋል፣ ግን አሁን ክተት ያውጃሉ። አሁንም ህዝቡን ለጦርነት መማገድ ይፈልጋሉ። ምክንያቱም ጀሌዎቻቸው ኦልሬዲ አስጨርሰዋል። ገደልን እንጂ ሞተብንን ስለማይነግሩ ነው በየሚዲያው ወጥቶ በየሚዲያው አምጥተሽ ይሄ እዚህ ቦታ እንደዚህ ሆነ፣ እዚህ ቦታ እንደዚህ ተገደሉ ብሎ ማቅረብም አሰልቺም ነው አላስፈላጊም ነው። እንደውም አንዳንድ ጊዜ ጭራሽ ምንም ያለምንም ኪሳራ ነው መከላከያ ሰራዊቱን እንዳለ አንድ ሻምበል አንድ ምናምን አንድ ክፍለ ጦር እንዲያደርገን እኛ ግን ምንም ሳንል አንዳንድ ብረት ለበስ ነው እንዲያሰለፉት ብለህ ትጠይቃለህ። የሚጠይቁ ብዙ ሰዎች እኮ አሉ፣ የሚመልስላቸው ስለሌለ ነው እንጂ ብዙ ጊዜ ምክንያቱም እንደ ሀገር ጦርነት ውስጥ ገብተዋል እነዚህ ሰዎች። መረዳት ያለብን እንደ ጦርነት ውስጥ ገብተዋል እነዚህ ሰዎች። በጦርነት ውስጥ ከፍተኛ የሆነ ውድመት አለ፣ እልቂት አለ። እነዚህ ሰዎች አሁን ክተት አዋጅ የሚጠሩበት አንደኛው ምክንያት አሁን ሞቱ ወደ አመራሩ እየተጠጋ መጥቷል። ስለዚህ አመራሩ ካነን ፎደር ይፈልጋል። አሁን ክተት የሚፈልጉ ለዚህ ነው። ቃል በቃል መናገር የምንችለው በፊት ወታደሩ ሄጀሌ ምናም ብለው የሚያሰልፉት ኃይል በብዙ መንገድ ተዳቅሟል። ስለዚህ አሁን አዲስ ካነን ፎደር ይፈልጋሉ። የጦር መሳሪያ ማብረጃ ሊሆን የሚችል ህዝብ ይፈልጋሉ። አሁን ለዚህ ነው ወደ ከተማ የሚመጡት፣ አሁን ወደ ሲቪሊያን የሚመጡት፣ አሁን ወደ መሰረተ ልማቶች የሚመጡት።
ምክንያቱም እነዛ እንደ ሺልድ መጠቀም ስለሚፈልጉ እንደ ማይ እንደ ጋሻ ለመጠቀም ስለሚፈልጉ ግን ያማራ ህዝብ ራሱን መጠየቅ የለበት ጀምሯል አሁን በየዱ ማስበው በቀደም ያንቺ ያልሻቸው ስብሰባዎች ኢቭን ኢፍ ያማራን ህዝብ ሙሉ ለሙሉ ሪፕሬዘንት ያደርጋሉ ያማራን ህዝብ አቋም ያንጸባርቃሉ ብሎ መወሰድ እንኳን ባይቻል እንኳን በቀላሉ ኢት ኩድ ቢ ጉድ ሊትመስ ፔፐር ነው ህዝቡ መጠየቅ ለመጀመሩ ህዝቡ በጦርነት ውስጥ ዋጋ እየከፈለ መሆኑ ህዝቡ መሰላቸቱን ህዝቡ ሰላም መፈለጉን ህዝቡ ውይይት እንደሚፈልግ ድርድር እንደሚፈልግ የአማራ ህዝብ ጥያቄ ያለው ይሄ ማንንም ሰው ይሄን አይክድም አማራ ህዝብ ጥያቄ ያለው ግን ሌሎች ህዝቦችም ጥያቄ እንዳላቸው መዘንጋት የለበትም ነው ግን መታሰብ ያለበት አንደኛው ነገር በምንም አይነት መንገድ የአማራ ህዝብ ጥያቄዎቹ በጦር ሜዳ ማስመለስ አይቻልም በዚህ ጦርነት መንግስትን ማስወገድ አይችሉም ማድረግ የሚችሉት ማድረግ እያደረጉት ያለውን ነገር ብቻ ነው ምን ማድረግ ነው የሚችሉት ህዝቡን ለጥቃት ህዝቡን ለእልቂት መሰረተ ልማትን ለውድመት መዳረግ ነው የሚችሉት ይሄን ማድረግ ይችላሉ የውስጥ ከፍፍሉን በተመለከተ ያው እነሱ ይቀዱታል እንደና አንካር ሚዲያ ያሉ ሰዎች ይቀዳሉና ከዚህ ቀደም ደግሞ ጦርነቱ የጀመረ ሰሞን ጉልበትና ኃይል በሚዲያ እየሰጠን ነው ሲሉ የነበሩ ግለሰቦች እስካሁን ምንም ነገር ባለመሆኑ በብስጭት ወጥተው ሲናገሩ ነበር ምንም ነገር አይደለም እኛ ከገንዘባችን አልቀረንም ነገር ግን ምንም ይያየን ያለነው ነገር የለም ውጊያ የተዋጋችሁ ከሆነ የታለ ያዛችሁት ከተማ የሚል የእርስ በርስ ቃል የመወራወር ነገር ጀምሯል ነገር ግን አንድ በአማራ ፖለቲካ ውስጥ እንግዲህ ትልቅ ቦታ አላቸው ተብሎ የሚወደሱ ከዚህ በፊት ህዝብን እንደ ህዝብ ሲያንቋሹ የምናቃቸው ሻለቃ ዳዊት እንግዲህ ቀደም ሲልም ያ ዶክተር አብይ መንግስት ወደ ስልጣን ሲመጣ ቀድመው ያሞገሱ ያወዳደሱ ከሳቸው እጭ ወደ እጭ ሲሉ የነበሩ ሰው ናቸው ሻለቃ ዳዊት በዛው ደግሞ ሲያኩርፉ ዘወር ብለው እንደ ህዝብም የመናገር ህዝብን የሚያንቋሹ ነገሮች አንድ መድረክ ባዘጋጁት መድረክ ላይ በመግለጫ በሚመስል አቋም ህዝብን አንቋሽዋል በዚህ ስርዓት ውስጥ ሰሞኑን ደግሞ አንድ ውይይት ያደረጉ የተናገሩት ነገር አለና የትኛው ዲያስፖራ ነው ልጆቹን ልኮ ጦርነቱን እንዲሳተፍ ያደረገ ያለው ለምሳሌ ላሉ በሩሲያ የዩክሬንን ጦርነት የፍልስጤምን ጦርነት በመሳሌነት ያነሱና ፍልስጤማውያን ሐኪሞች በመሆናን መግባት በማይቻልበት ጋዛ ውስጥ እንዴትም ሆኖ ተሰባብሮ ገብተው በመያቸውም ያገዙ ነው የተዋጉም ነው ሩሲያም እንደዛው ዩክሬን ውስጥም እንደዛው እኛ ግን አንድ ልጆቻችን ልገን ያማራ ጦርነት ውስጥ እንዲሳተፉ ያደረግነው የትኛው ነው እና በዚህ በጣም ብስጭት በሚመስል ሁኔታ ተናደው የተናገሩ ምን አሉ እኛ እዚህ ቁጭ ብለን ተሰብስበን መጨቃጨቅና የጭቅጭቅ አርበኞች ሆነናል ይላሉ እነዚህ ንግግሮች ስታይ እዚህ ሀገር ውስጥ ያሉ የፋኖ ኃይሎች ነን የሚሉ ግለሰቦች የሚያወሩትን ስንሰማ ያለው ልዩነት የትግሉን ስብስብነት አያመለክትም ትግሉ ላይ ተስፋ ያደረጉ ሰዎች በርግጥ አብዛኛው በተለይ አዲስ አበባ አካባቢ ሆነው እነሱን ሲጠብቁ የነበሩ ሰዎች አሁን ወደዛ እንዲቀላቀሉ እየተጠሩ ነው ያሉትና እንደዚህ አይነት ተስፋ መቅረጦች ባሉበት ውስጥ መንግስትን አዳክም ያለው ስልጣን ይዛለው ብሎ ማውራት አይምታታም ምን መሰለሽ እንዲገባን ሳንፈልግ ቀርተን አይደለም ወይም ደግሞ ሳይገባን ቀርቶ አይደለም እነዚህ ሰዎች የሚዋጉበት ፍላጎት ሻለቃ ዳዊት ኦሬዲ ከመጀመሪያው ጊዜ ጀምሮ በዚህ ፓይፕላይን ውስጥ የነበሩ ሰው ናቸው እና ሳቸው ሚሉትም ሳይገባን ቀርቶ አይደለም from the early beginning ካፕቶናል እዚህ ሀገር ውስጥ የሚደረግ በቀኝም በግራም በማንኛውም በሰሜንም ሆነ በደቡብ በመስራቅም ሆነ በምዕራብ የሚደረጉ ግጭቶች ምን ፍላጎት እንዳላቸው ሳይገባን ቀርቶ አይደለም ጦርነቱን የሚያራግቡ ሰዎች ጦርነቱን የሚፈልጉ ሰዎች አንድ ነገር ግን አይፈልጉም መሞት ዋጋ መክፈል አይፈልጉም ዛሬም አውሮፓና አሜሪካ ላይ ቆጭ ብለው ገንዘባቸውን በመክፈል አንድ ጊዜ ይመስለኛል ዘመነ ካሴ መሰለኝ አንድ ጊዜ ምን ይላል አራትና 10 የማይሞላ ከስከስ ጫማና ዩኒፎርም ልቆ ውጊያውን ካልመራውት የሚሉ ዲያስፖራዎች ይላቸዋል አብዛኛው እዚህም ያለው እዛም ያለው ጦርነቱን የሚያራግበው አካል ዋጋ መክፈል አይፈልግም መሞት አይፈልግም አካል ማጉደል አካል እንዲጎል አይፈልግም ደሙን ይፈሳል አንደኛው የማይፈልጉት ነገር ይሄ ነው የሚፈልጉት ነገር ደግሞ የሀገሪቷን መከላከያ በተቻላቸው መጠን አዳክመው የሀገሪቷን ተጋላጭነት ከፍ ማድረግ ነው የሚፈልጉት ለምሳሌ ከተሰበሰቡ አራት ሰዎች ውስጥ አንድም ሰው ሻለቃ ዳዊትን እርሶ መጀመሪያ ልጆቹ ተልከው ከዛኛ አንቀጥላለን ያላቸው ሰው የለም ለምሳሌ ዲያስፖራ ወጥቶ ሰሞኑን የሆነች ሰልፍ ቢጤ ነገር ማለት ሻለቃነትን እስከማቆረሰው ተደራው ይማረክ ነው ስለዚህ ልጆች መላኩ ጋር መድረሱ መዛ ምን ደርስበት ምክንያት የለም
እሳቸው ያነሱ ያሉት እኮ ሌላው ልጁን ይላክ ከተባለ መጀመሪያ ልጆች ልኮ ምሳሌ መሆን ያለባቸው እሳቸው ናቸው ማለት ልጆች እንደነግግራቸው ማለት ልጆች ልከሽ ከምትዋጊ ሻለቃ አይደሉ ለምን እሳቸው አይሳተፉበት መጥተው እሳቸው አምሮታቸው 4 ኪሎ ነው ቤተ መንግስቱ ነው ከዚህ በፊት ተውት ሄዱት ቤተ መንግስት ለመግባት ጉጉት ላይ ናቸው ስለዚህ ኤቭሪዋን ይሄ ነው ፍላጎቱ ኤቭሪዋን ወታደራዊ ስልጣና ችግር የለባቸው ምክንያቱም ልጆቻቸው ወታደራዊ ባክግራውንድ ያላላቸው እርግጠኛ አይደሉ ግን እርግጠኛ ሆኖ ሻለቃ ዳዊት ኦሬዲ ወታደራዊ ባለስልጣን ናቸው በአገሪቱ ውስጥም ወታደራዊ ባለስልጣን ሆኖ ሲያገለግሉ የነበሩ ሰው ናቸው ስለዚህ እኔ እስከሚገባኝ ድረስ እነዚህ ሰዎች ዋጋ መክፈል አይፈልጉም አንደኛው ማይፈልጉት ነገር በእርግጠኛ መናገር መፈልገው ይሄንን ዋጋ እንዲከፈልላቸው ይፈልጋሉ ህዝብ ዋጋ ከፍሎላቸው እነሱን ወደ ስልጣን እንዲያመጣ ይፈልጋሉ አንደኛው የሚፈልጉት ነገር ይሄ ነው ሁለተኛው የሚፈልጉት ነገር ደግሞ እጅግ ደካማ የሆነ መከላከያ በመፍጠር ሀገራዊ ተጋላጭነት ከፍ ማድረግ ይፈልጋሉ ምክንያቱም በዚህ በኩል ህዝብ ሞቶላቸው እነሱ ወደ ስልጣን የሚመጡበት መንገድ ማጣት አይፈልጉም ስለዚህ ህዝብን በፈለጉት መንገድ ባገኙት አጋጣሚ ሁሉ ህዝቡን እየቀሰቀሱ ወደ ጦርነት መማገድ ይፈልጋሉ በጦርነት ውስጥ በመማገድ ውስጥ ደግሞ የሚፈጠረው የተራዘመ ጦርነት መከላከያው እንዲያዳክሙም ይፈልጋሉ መከላከያው በመዳከም ውስጥ ግን አንድ ነገር ይፈጠራል ሀገራዊ ተጋላጭነታችን ከፍ ይላል ይሄ ሀገራዊ ተጋላጭነታችን ከፍ ማለቱ ለነሱ ቀለብ የሚሰፍሩላቸው አካላትን ደስተኛ ያደርጋል ስለዚህ እኔ እስከሚገባኝ ድረስ መከፋፈላቸው ያቋም ልዩነት ማሳየታቸው ምናምን ሁሉ ነገሮችን ስናይ አንደኛው የአማራ ህዝብ መልሱን ከጦር ሜዳ እንደማያገኝ አመላካቾች ናቸው ዛሬ አንገር ሚዲያ ላይ ቀርበው ስለ ልጆች ትምህርት ቤት አለመሄድ የሚያወሩ ለአፋቸው እንኳን የማይቀፋቸው ለምሳሌ ኢትዮጵያ በዓለማችን ላይ ደብል ዲጂት የሆነ የኢንፍሌሽን ያለበት ሀገር በጣም ጥቂቶች ናቸው ባለ ሁለት አሃዝ የኑሮ ውድነት ያለባቸው ሀገሮች በጣም ጥቂት ናቸው ስለዚህ እነዚህ ጥቂት ሀገሮች መካከል ኢትዮጵያ አንዷ ነች ይህም ደግሞ የሆነው በጠቅላይ ሚኒስትሩ ስልጣን ዘመን ነው ይላሉ የኑሮ ውድነት የምድር ሲኦል የሆነበት ነው ደብል ዲጂት ውስጥ የገቡ ወይም ደግሞ ይሄ ጥንድ አሃዝ ኑሮ ውድነት ውስጥ የገቡ ሀገሮች በጣም ውስን ናቸው ስንት ሀገር እንዳለ ማለት ነው ኢትዮጵያ በጣም በአለም ላይ በጣም ከፍተኛ የኑሮ ውድነት ካስመዘገበች ሀገር አንዱ አድርጓታል ከሲንግል ከነጠላ የኢንፍሌሽን አሃዝ ወደ ጥንድ ነው የወሰዳት አሁን የትኛው ዓለም ነው የኑሮ ውድነት የሌለበት አሁን እኮ ብዙ ሀገራት በአለማችን ላይ በጣም ብዙ ሀገራት እኮ ለምሳሌ በ2022 ብንወስድ ከግማሽ በላይ የዓለማችን ሀገራት ከደብል ዲጂት እስከ ትሪፕል ዲጂት ኢንፍሌሽን ያለባቸው ሀገራት ናቸው ብዙ ሀገራት ብዙ የዓለማችን ሀገራት አሁንም ድረስ በደብል ዲጂት ኢንፍሌሽን ውስጥ አሉ ኢንፍሌሽን በዚህ ሰዓት ላይ የአንድ መንግስት ደካማነት ማሳያ አይደለም በዚህ ዘመን ብዙ ሀገራት ከፍተኛ ሄዴካቹ ምንድነው ቢባሉ መቆጣጠር ያልቻላችሁት ነገር ምንድነው ቢባሉ የኑሮ ውድነት ነው መቆጣጠር ያልቻሉት ይሄን እንኳን መረዳት አይችሉም ይሄን እንኳን በደንብ ተንትኖ ለህዝብ ማስረዳት አይችሉም ለምሳሌ እነሱ ለጦር መሳሪያ ግዢ እንደሚያዋጡት ገንዘብ ትምህርት ቤት እንስራ ውሃ ቆፈረን ለገበሬው ውሃ እናውጣ ህዝባችንን ከጨለማ እናውጣ ይሄን ያህል ገንዘቦች ያስፈልጋሉ ሲባሉ እኮ ብር ያዋጡም ለመሳሪያ መግዣ ብር ያዋጣ ሀገር እንድትወድም ክልሉ እንዲወድም እየሰራ እንዴት ነው የኢኮኖሚ መረጋጋት ይገባኝ እኮ ለአማራ ፋኖ ተብሎ ለተደራጀው የታጠቀ ቡድን ለመሳሪያ መግዣ ተብሎ የተሰበሰበ ገንዘብ የቱ ጋር ነው መሳሪያ የገዛው? አብዛኞቹ ግለሰቦቹ ተከፋፈሉ ብሎ ራሳቸው በሚዲያ ወጥተው ሲነጋገሩ ነበር። እርስ በርስ ሲቆራቆዙበት የሚውሉት ነገር ነው። ስለዚህ እነዚህ ሰዎች ኢኮኖሚካሊ እያተረፉ ነው። እዚህ ለወሬ ነገር የማይተርፈው የአማራ ወጣት የአማራ ህዝብ ግን አለ። በጦርነቱ ውስጥ ይበቃን በቅን በጦርነቱ ውስጥ እየማገዱት ያለ። ይሄ ኦሬዲ በምንም ተአምር ቅድም እንዳልነው በንግግር ብቻ ነው የአማራ ህዝብ ሊያተርፍ የሚችለው እንደ ህዝብ። በድርድርና በውይይት ነው ሊያተርፍ የሚችለው የአማራ ህዝብ እንደ ህዝብ። ግን በየትኛውም አካባቢ የሚደረጉ ግጭቶች ኦሮሚያ ውስጥ የሚሆን አማራ ክልል ትግራይ ውስጥ የሚሆን ቤኒሻንጉል የሚደረጉ ማንኛውም ግጭቶች ተዋጊ ኃይሎች ራሳቸውን መጠየቅ ያለባቸው ሜቢ ተሳስተው የገቡ ካሉ ማለት መጠየቅ ያለባቸው የምንሞትለታለን ያለው ህዝብ የአካልም ሆነ የህይወት መስዋዕትነትን ከፍለታለን ያለው ህዝብ ምን እየሆነ ነው በለጠ አብርሃም የተባሉት ሰው በቀድሞ ንግግራቸው ውስጥ አንድ የሚሉት ነገር እኛ ምክንያት አለን የምንዋጋበት መከላከያው ግን ምክንያት ስለሌለው መጥቶ ያለቀ ነው የሚሉት ምክንያት ያለው እውነት ያለው ትግል ደግሞ ውጤት ሲኖረው ነው እንጂ ውጤት ሲያጣ አይተናናቅም ለምሳሌ ኢትዮጵያ ለማዳን መንግስት የወሰደው የህግ ማስከበር ዘመቻ እስከመጨረሻው ተፋሉ መጨረሻ ላይ
ኢትዮጵያን እናፈርሳታለን ይሄ መንግስት እናጠፋለን ብለው ፍላጎታቸውን ለማሳካት የተነሱ ኃይሎችን ወደ ጠረጴዛ አምጥቷቸዋል። ያ ሳይሆን ቀርቶ አሁን የነሱ ኮዝ ምንድነው? ወለት ያማራስ ጥያቄ አንተም ከዚህ ቀደም አንዳንድ ሰናነሰው ይሄ እንግሊዞች ቴምፐስት ኢን ዘ ቲፖት የሚሉት ነገር አለ። ዓለሙ ማንቆርቆሪያው ይሆንና ከዛ እዛ ውስጥ የሚፈጠር መፍለቅለቅ የዓለም መፍለቅለቅ ይመስልሻል? እና ለነዚህ ሰዎች ሜቢ እዛ አካባቢ ራሳቸው እዛው እነሱ ያሉበት አካባቢ የሚፈጥሯት ትርምስ ሀገሪቱን እያተራመሱ ይመስላቸዋል መሰለኝ። እነቱን ለመናገር በቃ ከስኒ ማዕበል ያልዘለለ ከማንቆርቆሪያው መውጣት የማይችል ትግል እያደረጉ እንደሆነ አልገባቸው። ያልገባቸው ስለማይረዱት አይደለም። አንዳንዴ ካፈርኩ አይመልሰኝም አለ። በቃ ኦሬዲ መከላከያውን በዚህ መንገድ ማሸነፋት ይችላል። ምክንያቱም ብዙ ጦርነቶችን መከላከያው በእንደዚህ አይነት መንገድ ተሸንፎ ያውቃል። እነሱም ይዋጉትን ውጊያ ዋታ አድርጎታል። እነሱም ይዋጉትን ውጊያ አልሸባብ አድርጎታል። እነሱም ይዋጉትን ውጊያ ብዙዎች አድርገውታል። ኡላ ለስድስት ዓመት አድርጎታል። እነሱም የሚያደርጉትን ውጊያ አይነት ግን ምንድን ነው ያተረፉት? በኡላ ባደረገው ውጊያ የኦሮሞ ህዝብ ምንድን ነው ያተረፈው? እንደ ህዝብ ህወሓት ባደረገው ውጊያ የትግራይ ህዝብ ምንድን ነው ያተረፈው? አልሸባብ ባደረገው ውጊያ የሶማሊያ ህዝብ ምንድን ነው ያተረፈው? ስለዚህ መከላከያው እንደነዚህ አይነት ውጊያዎች ተሸንፎበት ያውቃል። እሳቸው እንደሚዘረዝሩት መከላከያው ለምን እንደሚዋጋ ስለማያውቅ አላማው ስለሌለው ስላላመነበት ከጫት ቤትና ከካረምቡላ ስለመጣ ምንም አይነት አላማ ስለሌለው ለምን እንደሚዋጋ ስለማያውቅ ወደ መከላከያ ሲመጣም ስላላመነበት ከጫት ቤትና ከካረምቡላ የታፍሶ የመጣ ስለሆነ ነው ይሄንን ታምር የሚያሳየን ማለት ነው። ይሄንን ብለው ዲፋይን ለማድረግ የሞከሩት መከላከያ ግን ለአንድ አመት አንድን ወረዳ ወይም አንድን ከተማ ለአንድ ሰዓት ሚያዛቸው ይሄን ይሁን። ስለዚህ እኔ እስከሚገባኝ ድረስ ከዚህ በላይ መሸነፍም አለ። እጃቸው ላይ ያለውን መሸነፍ ወደ ማሸነፍ መቀየር የሚፈልጉ ከሆነ እኚህ ሰው በአጋጣሚ የጠቅላይ ሚኒስትሩን ስለ ህልም ነው ስለ ምናምን ያወሩትን ነገር ሰምቻለሁ አይቻለሁ ይላሉ። መተው ቴሌቪዥን አይተው ምናምን ነው የሚሉት የሚሉት ጠቅላይ ሚኒስትሩ ምን እንዳሉ የሚሰጧቸውን ማብራሪያዎች የሚሰጧቸውን ስልጠናዎች ሁሉ የሚከታተሉ ሰዎች ናቸው ማለት ነው ይወጡ እና በአጋጣሚ ነው ይሄን ያየሁትና ምናምን ይሉና ስለ ህልም ስለ ቅዠት ምናምን ያወራል ምናምን ይላሉና ለእኔ በጊዜ ሳይረፍድ ለሁሉም ሁሌም ጊዜ የሚባል ነገር አለ። አንዳንዴ መሸነፍሽን በጊዜ ማወቅን በራሱ ማሸነፍ ነው። ከነሱ ጀርባ ያለው ሆይ ሆይታ ይሄን እንዳይቀበሉ አድርጓቸው ይሆን? ዲያስፖራውን ብታየው አክቲቪስቶቹን ብታየው ማለት ዲያስፖራው ይሄን ጦርነት የሚፈልግበት በቂ ምክንያት አለ እኮ። አንዳንድ ጊዜ ይሉኝታም ይመስለኛል እኔ ማለት መሬት ላይ ያለውን ነገር እነሱ እያወቁት ደጋፊዎቻቸው ጭምር። አሁን እውነትን ያለ የማይቀበል ደጋፊ ደግሞ አለ። አንተ ልክ እንደዚህ አሁን ለምሳሌ የአማራ ክልልን ጉዳይ ስናነሳ እውነት ለመናገር ለእኛ ምንም ሳንጨነቅ የምናወራበት ጉዳይ ነው። አጀንዳው እነሱ ራሳቸው አቀባብሎ ስለሚሰጡ በቪዲዮ ወጥተው በየቀኑ ሚዲያ ላይ ናቸው እና እናገባቸው ስለ አማራ ክልል ምናምን የሚሉን ደጋፊዎች አንዳንድ ጊዜ እኛ አይደለንም ወደ እናንተ የምንመጣው እነሱ ናቸው እኛ እንድንናገር የሚገፋፉ ይላሉ። ብዙ ሰዎችም በሚዲያ ለማውራት ብዙ ጊዜ አማራ ክልልን ትግል ለማውራት የሚመቸው ሰዎቹ ሚዲያ ላይ ናቸው። በየቀኑ መግለጫ ይሰጣሉ፣ በየቀኑ እንደዚህ ነው ይላሉ። በዛ ላይ ተንተርሰን ነው የምናወራው። አሁን ለምሳሌ በተለያየ አካባቢ ትግሎች ይደረጋሉ። እንደ ልብህ መረጃ ማታገኝባቸው ለምሳሌ ኦሮሚያ ላይ አሁን ወጥተህ ምንድን ነው እየተካሄደ ያለው የሚለውን ብታይ በመንግስት ሳይድ የምሰማው ነገር ይኖራል። በዛኛው ሳይድ አንዳንዴ ነው መረጃ የምታገኘው። ይህ ሁሉ ሳይድ ከመያዝ ጋር አያይዘው ኮመንትም የሚያደርጉ ተመልካቾችን ስለምናይ ነው። እና በቀደምም አንስተነዋል፣ በቀደም ውይይታችን ሶሻል ሚዲያ ላይ ተንጠልጥሎ እንዲቀር ያደረገው ትግል ምንድን ነው? ምክንያቱም መሬት ላይ የምናየው ነገር አለ። በዚህ በኩል ቅድም አንተ እንዳልከው ተደራጅተናል በመሳሪያ ከዚህ ቀደም አስረስ ብሎታል። እኛ መንግስትን ትከሻ ለትከሻ መለካካት የሚያስችለን አቅም ላይ ነን፣ መገዳደር እንችላለን፣ ለድርድር አንቀመጥ። እሱን እኮ ነው እሱን ኦልሬዲ አሻሽለውታል። አሁን በሎጂስቲክ በምናም በጦር መሳሪያ በልጠነዋል ብለዋል። ለማሳያ ደግሞ አራት ሞርተር አለን ብለዋል። እሱ ጥሩ ነገር ነው። ግን እኔ እስከሚገባኝ ድረስ ኦንሊ ቲንግ እነዚህ ሰዎች አንድ ዘፈን አላለም፣ ይሄ ምን ይዤ ልመለስ ወደ እናቴ ቤት የሚል አንድ ዘፈን አለ። አንድ ጊዜ ጠቅላይ ሚኒስትሩ ስለ አንድ አንበሳ አዳኝ አድናለሁ ብሎ ስለ ጫካ ስለገባ ሞኝ ተርከው ነበር። እና በአንበሳ ተበልቷል፣ ግን ሰዎቹ አንበሳ ገሎ ከዛሬ ነገ ይመጣልኛል ብሎ ይጠብቃሉ። እና ሁሉም ታሪክ እየሰራ ያወራል። ልጁ እኮ ኦልሬዲ የዛኑ ቀን ተበልቶ አልቋል። እና ግን ሰው በየቀኑ ታሪክ አፈ ታሪክ እየፈጠረ ያ ሰውዬ አንበሳ አላምዶ እየጋለበ እንደሆነ፣ ያ ሰውዬ ብዙ አንበሶችን እንትን እንደሚያደርግ ወደ አንበሳ እንደተቀየረ እያለ ብቻ ታሪክ እየፈጠረ ራሱን ፎር ሜንታል ሳቲስፋክሽን ወይም ደግሞ ፎር ሜንታል ጂምናስቲክ እንትን ያደርጋል። አንደኛው እነዚህ ሰዎች ጫካ ውስጥ እያቆየ ያለው አንደኛው ይሄ ነው። በቃ ኦልሬዲ ምን ይዤ ልመለስ የሚል
ሁለት ደግሞ አንድ እንትን አለ ብዙ ጊዜ የማን ቤት ፈርሶ የማን ሊበጅ ያውሬ መፈንጫ ይሆናል እንጂ የሚል አንድ እንትን አለ። ባውሬ መፈንጫነት የሚያጠርፍ ህዝብ የለም። አቆሱ ነው። እነዚህ ሰዎች የማን ቤት ፈርሶ የማን ሊበጅ በሚል በተመረጠ ጦርነት ብዙ ቤቶች ፈርሷል። እነዚህ ሰዎች ቤቶች እኛስ ከማናንሰን ነው? የአማራ ክልልም የጦር ቀጠና መሆን አለበት። ኦሮሚያ የጦር ቀጠና ሆኗል። በእነዚህ አጭር ጊዜዎች ውስጥ አማራ ትግራይ ክልል የጦር ቀጠና ሆኗል። ብዙ ድመቶችን አስተናግዷል። ስለዚህ አማራ ክልልስ ከማን ያንሳል ብሎ በማሰብ የተገባበት ጦርነት ነው። የአማራ ክልል ራሱን የቻለ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ የሆኑ ጥያቄዎች አሉት። ግን እነዛ ጥያቄዎች ከበረሃው፣ ከጫካው፣ ከተራራው፣ ከሸንተረሩ አይደለም ሊመለሱ የሚችሉት። ቅድም አንቺ እንዳልሽው ነው። የአማራ ክልል ያለበት ችግር በጣም ብዙ ችግሮች አሉበት። እንደ ክልል አንድ ውሃ ጉድጓድ ማውጣት የማይችሉ፣ አንድ ትምህርት ቤት በስማቸው መገንባት የማይችሉ፣ አንድ የረባ አስተዋጽኦ ማድረግ የማይችሉ እናቶች ያለ ጧሪ ያለ ቀባሪ ሲቀሩ ለነዛ እናቶች የረባሽ ነገር ማድረግ የማይችሉ ዛሬ ለአማራ ክልል ለሚካሄደው ጦርነት ይሄን አስተዋጽኦ እናደርጋለን ይሄን እናደርጋለን እያሉ ገንዘብ እየለቀሙ አብዛኛው ዲያስፖራ መተዳደሪያ አድርጓል ይህንን ጦርነት። ስለዚህ ዲያስፖራው ይህን ጦርነት የሚፈልግበት ከበቂ በላይ ምክንያት ነው። በትግራይ ጦርነት ውስጥ ከፍተኛ ትርፍ ካገኙ ከህወሓት በላይ ያተረፉት ትግራይ፣ አውሮፓና አሜሪካ ያሉ የትግራይ ዲያስፖራዎች ናቸው። ምክንያቱም በብዙ ሚሊዮን የሚቆጠሩ ዶላሮችን በጦርነቱ ማግኘት ችለው ነበር። በአማራ ክልልም ተመሳሳይ ነው። አብዛኛው አውሮፓና አሜሪካ ያለው ዲፕሎማት ወይም ደግሞ ዲያስፖራ፣ አሜሪካና አውሮፓ ያለ ዲያስፖራ አብዛኛው ይህን ጦርነት ትርፋማ ሆኖበታል። ስለዚህ ጦርነቱን ይፈልገዋል። በዚህ ጦርነት ለጫማ፣ ለዩኒፎርም፣ ለጦር መሳሪያ፣ ለምናምን እየተባለ ስንት ነገር ነው የተደረገው። ፋኖ እጅ ላይ ግን ከክላሽ የዘለለ ከቤልጂክ እና ጓንዴ የዘለለ ምን እጁ ላይ ያስቀመጠ ተብሎ ከታሰበ ያ ሁሉ ሚሊዮን ዶላሮች ተሰብስቦ ፋኖ አሁን ደረስኩበት ያለው የተወሰኑ ክላሾችና አራት ቦርታ ርጄ ላይ ደርሷል ነው የሚለው እንግዲህ። ስለዚህ አንደኛው ይሄንን እዚሁ ጋር እንትን ማድረግ ያስፈልጋል። መናገር የምንፈልገው ለአማራ ኮዝ እንትን የለንም ማለት ምንም ምንም ኮዝ አለው ማለት የፖለቲካል ጥያቄ አለው፣ ኢኮኖሚያዊ ጥያቄ አለው። ይህን ምንም አንደርማይን ማድረግ አያስፈልግም። እነዚህ ጥያቄዎች ግን መፈታት የሚችሉት በውይይትና በድርድር ብቻ ነው። አንዳንድ ጥያቄዎች በማስረዳትም ሊመለሱ የሚችሉ ጥያቄዎች ስለሆኑ፣ አንዳንድ ጥያቄዎች በመረዳትም የሚመለሱ ጥያቄዎች ስለሆኑ፣ አንዳንድ ጥያቄዎች አማራው ሜይ ቢ አማራ ክልል ላይ ሆኖ የሚያነሳቸው ጥያቄዎች ሜይ ቢ አለማየት ይሆናል እንጂ ኦሮሚያ ክልል ያለ ችግር እንደሆነ፣ ትግራይ ክልል ያለ ችግር እንደሆነ፣ ቤኒሻንጉል፣ ሀረሪ፣ አፋር ያለ ችግር እንደሆነ በማስረዳት ብቻ በማሳየት ብቻ ሊመለሱ የሚችሉ ችግሮች ናቸው። ከሱ እኮ ተወጥቷል። ከሱ ተወጥቶ አሁን ሌላው ሊገዛን አይችልም። አባቶቻችን በመሰረቱት ሀገር እኛን መምራት ያለብን ይላሉ አሁን ኢሌት የሚባሉት። ምክንያቱም አንቺ ሌላው ሊገዛኝ አይችልም ካልሽ ሌላውም ሌላው ሊገዛው አይችልም ማለት ምንም፣ ይሄ ኦልሬዲ ሲምፕል ሎጂክ ነው። ሌላው ሲግ እየገዛ ነው ብለሽ አስበሽ አይ እኔ በሌላው መገዛት የለብኝም ስትይ፣ አንቺ ታዲያ እዛ ላይ ስትቀመጪ ሌላው በሌላው የሚገዛበት ምክንያት ምን አለው? አብዛኞቹ የትግሉ አቀንቃኞች እና ትግሉን የሚደግፉ ሰዎች በውጭም በሀገር ውስጥም ያሉ እዚሁ ደግሞ ጫካ ላይ ሆኖ ትግሉን እንመራለን የሚሉ ሰዎች የሚያወሩት ይህንኑ ነው። ባለፈው እንደውም ቀደም ብሎ ትንሽ ቆየት ያለ ይመስለኛል ወር አካባቢ ያልፈዋል፣ ዘመነ ካሴ እኔ ለገዳም ለመግባት አይደለም ለስልጣን ነው የምንታገለው ብለዋል። ማለት አይ ካን አንደርስታንድ እኮ ለስልጣን መታገላቸው ላይ እሱ ነውር አይደለም። እውነት ነው፣ እሱ ጥያቄ የለም። በሰላማዊ መንገድ የሚታገለውም በትጥቅ የሚታገለው ለስልጣን ግን፣ በዚህ እሱ ለስልጣን በሚያደርገው ጉዞ ግን ምን ያህል መሰረተ ልማት ሲወድም ነው እሱ ያ ጉዞ ያ መንገዱ ትክክል አለመሆኑን የሚገባው? ምን ያህል ህዝብ ሲሞት ነው እሱ ያ መንገዱ ትክክል አለመሆኑ የሚገባው ነው እንጂ እሱ ወደ ለስልጣን የሚያደርገው ትግል ችግር ስላለበት አይደለም። ከመነሻው ግን እንደዛ አይነት አልነበረም። ቅድም እንዳልከው የአማራን ጥያቄ የመመለስ አማራ ብዙ ጥያቄ ያለው አማራ ክልል ብዙ ከዳስ ወደ ክላስ ተብሎ እንቅስቃሴ በቅርብ ዓመታት የተጀመረበት ጊዜ ነበር። ጎንደር ከተማ ውስጥ እኮ ትምህርት ቤት ሳይኖራቸው እንጨት ላይ ቁጭ ብለው ዳስ ውስጥ የሚማሩ ልጆች ነበሩ። እንደዚህ አይነት ጥያቄዎችን ክልሉ ለመመለስ መዘግየቱ የክልሉ ላይ ብዙ የሚያስነሳቸው ጥያቄዎች አሉ። የሲቪሪቲ ችግር ነው ማለት ምን ያህል ችግሩ የድህነቱ ጥልቀት ምን ያህል ነው እንጂ በዳስ ውስጥ የሚማሩ አማራ ክልል ብቻ አይደለም ያሉት፣ በዳስ ውስጥ የሚማሩ ኦሮሚያ ክልል ውስጥ አሉ፣ የትም አሉ። ግን አንድ እንደ ጥያቄ ተደርጎ እነዚህ ጥያቄዎች መልሳለሁ ነው የዚህ ትግል። ለምሳሌ አንድ ማህበረሰብ፣ አንድ የፖለቲካ ማህበረሰብ ተነስቶ
ጥያቄዎች አሉኝ እንደ ሀገር ጥያቄ አለኝ ብሎ ጥያቄውን ያቀርባል። ከዛ መንግስት ያንን ጥያቄ በተገቢው ሁኔታ አልመለሰልኝም ብሎ ሲያምን ደግሞ የራሱን የትግል መንገድ ይይዛል። ምክንያቱም ምንድነው የሚያርገው? እኔ ይሄ ያለው መንግስት ያቀረብኩትን ጥያቄ ስለማይመልስልኝ ጥያቄውን ለማይመለስ ያክል የግድ ነው ወደ ስልጣኑ መምጣት አለብኝ ብሎ ያምንና ትግል ያደርጋል። ያ ትግል እስከዛ ድረስ ልክ ነው ትክክል። ለምሳሌ ማንኛውም የፖለቲካ ድርጅት ተነስተው አይ ይሄ መንግስት አሁን ሀገሪቷ ውስጥ ያለውን ችግር የመፍታት አቅም የለውም ስለዚህ ይሄ መንግስት መወገድ አለበትና እኔ መንግስት መሆን አለብኝ ቢል ጤናማ ነው። በምን አይነት መንገድ? በአመጽ ነው? በሁከት ነው? በጦርነት ነው? በትርምስ ነው? በምን የሚሉ አማራጭ መንገዶች አሉት። ስለዚህ የምትመርጪው አማራጭ አይ ትምህርት ቤት የለውም የአማራ ህዝብ በከፍተኛ ድህነት ውስጥ እየማቀቀ ነው ብለሽ የመረጥሽው አማራጭ ሞር ድህነትን፣ ሞር መሰረተ ልማት ውድመትን፣ ሞር የሆነ እልቂትን ነው ያመጣው። ስለዚህ እኔ ዘመነ ካሴ ለስልጣን መታገሉ አይደለም የኔ ችግር፣ የሚታገልበት መንገዱ ነው የኔ ችግር። በዚህ መንገድ ወደ ስልጣን ቢመጣ ደግሞ ምንም የተባሉትን ነገሮች ዲሊቨር አያደርግም። ምክንያቱም መንገዱ በራሱ ዲሊቨር የማድረግ አቅምሽን ስለሚነሳ። ስለዚህ እኔ እስከሚገባኝ ድረስ ማንኛውም አማራ ክልል የሚደረጉት ትግሎች ሰላማዊ በሆነ መንገድ ከሆኑ ለስልጣን የሚደረጉ ለምን የሚደረጉ የአራት ኪሎ የአባታችን ቤተመንግስት ምናምን የሚሉትንም ነገር ከሆነ በሰላማዊ መንገድ ማግኘት አይችሉም ማለት እኮ አይቻልም። በምርጫ ተወዳድሮ ሰላማዊ ትግል አድርጎ መንግስትን አስወግዶ ይሄንኑ ትርክትም ይዞ አራት ኪሎ መግባት ሊቻል ይችላል። እዛ ጋር እኔ ችግር የለብኝም። ደዌ ግን የምትመጭበት መንገድ ነው ማተር የሚያደርገው። ደዌ ናሬት የምታደርጊው መንገድ ነው ማተር የሚያደርገው። ይሄ እዛ በየጫካው እያመጣ እያወራሽ ያለሽውን ትርክት ይዘሽ አራት ኪሎ መተሽ ተቀምጠሽ ኦሮሞ በዛ ትርክትሽ ይተዳደርልሻል ወይ? ሶማሌው በዛ ትርክት ይተዳደርልሻል ወይ? አፋር፣ ቤኒሻንጉሉ በዛ ትርክት ይተዳደርልሻል ወይ ነው ጥያቄው። ስለዚህ መንገዱ ነው ስህተቱ። የአማራ ህዝብ ጥያቄ አለው ማለቱ አይደለም ስህተቱ። የአማራ ህዝብ ለጥያቄዎቹ መልስ ይፈልጋል ማለቱ አይደለም ስህተቱ። አማራ በድህነት ውስጥ እየማቀቀ ነው ማለት አይደለም ስህተቱ። ግን ይሄንን ሁሉ ጥያቄዎች አንስተሽ ስታበቂ ይሄንን ጥያቄ ለመመለስ የሄድሽበት መንገድ ግን ስህተት ነው። አሁንም እየሄድንበት ያለው መንገድ ብቻችንን አያዋጣም፣ ከሌሎች ጋር መነጋገር አለብን ብለው ነበር አስረስ ማረ ባለፈው። አሁንም አንድ የእነሱን ትግል የሚደግፉ ሰው ብቻውን ያን ማድረግ አይችልም፣ ሌሎች ኃይሎችን ማካተት አለበት፣ ከሌሎች ጋር መነጋገር አለበት። ይህን ለማድረግ አልረፈደም። ምክንያቱም በብቸኝነት ራሳቸውን ችለው ሌላውን እኛ እንጠቀመውም ቃላቶቹን የሚናገሩት ህዝብን እንደ ህዝብ የሚያወርዱት ነገር ስልጣን ላይ ያሉ ኃይሎችን ከመናገር ይልቅ እነሱ የወጡበትን ማህበረሰብ እያወረዱ እያጣጣሉ እንደ ማህበረሰብ እያወገዙ ትግል ጀምሮ አሁን ከእነሱ ጋር መቀላቀል አለብን የሚለው ያስኬዳል። ራስን መጠየቅ ነው አሁን ብቸኛ መፍትሄው። ራስን መጠየቅ ማለት ለምንድነው ላለፉት አንድ ዓመታት ከዚህ መንግስት ጋር የሚዋጉ በጣም ብዙ ኃይሎች አሉ። እነዛ ኃይሎች ለምንድነው አማራ እንወክለናል የሚሉትን ወይም ደግሞ የትጥቅ ትግል በአማራ ክልል ውስጥ የትጥቅ ትግል እያደረጉ ያሉ ኃይሎችን ለምንድነው ቆሻሻ እንደነካ እንጨት የተጸየፏቸው? ለምንድነው ከነሱ ጋር ለማበር ያልቻሉ ብሎ መጠየቅ በቂ ነው። ለምንድነው ያልቻሉ? ለምንድነው ወደ እነሱ መቅረብ ያልቻሉ? ለምንድነው እነሱን ተስፋ አድርጎ ወደ እነሱ መጠጋት ያልቻሉ ብለን ካየን የትርክትን ስህተት ስላለበት ነው። የሊድ የአመራር ስህተት ስላለበት ነው። የፍላጎት ስህተት ስላለበት ነው። ሞት ለአማራ ብቻ የመጣ፣ ውድመት ለአማራ ብቻ የመጣ፣ ድህነት ለአማራ ብቻ የመጣ፣ መሰረተ ልማት እጦት ለአማራ ብቻ የመጣ ብሎ በመጠረቅ የመጣ ስለሆነ እነዚህ ችግሮች ይነስም ይብዛም በብዙ የአገሪቷ ክልሎች መገለጫ ናቸው። ለምሳሌ ጠቅላይ ሚኒስትር አብይ ከመጡ በኋላ ይሄ አብዲ ቦሩ የሚባል የቀዳማዊት እመቤት ዝናሽ ታያቸው ፕሮጀክት አለ። በተለያዩ ትምህርት ክልሎች ትምህርት ቤቶች የሚገነቡበት የነገ ተስፋ ትምህርት ቤቶች ነው ተብሎ የሚገነቡበት ያ ከመጣ በኋላ ያንን ተቀብሎ የፕሬዚደንት ሽመልስ አብዲሳ መንግስት ኦልሬዲ በኦሮሚያ ክልል የተወሰኑ የትምህርት ቤቶችን የማደስ የአዲስ ትምህርት ቤቶችን የመገንባት እንቅስቃሴ ከመጀመሩ በፊት ያለውን የኦሮሚያ የትምህርት ቤት እንትኖች ሁኔታዎች የሚያቸው ከፍተኛ የሆነ ቅድም አንቺ እንዳልሽው በዳስ በድንጋይ ላይ ቁጭ ብሎ መማር ነበር ኦሮሚያ ውስጥ። የጤና ጣቢያ ተደራሽነት አማራ ክልል ውስጥ ሲቪሪቲው ምን ያህል ነው ምናምን የሚለውን ነገር ሳልረዳ ቀርቻ አይደለም። በብዙ አካባቢዎች ግን አለ። ይህንን ለአማራው ብቻ አንተ እኮ ብቻ ነህ በድህነት የምትማቅቀው ሲባል፣ አንተ ብቻ እኮ ነው በመሰረተ ልማት እጦት የምትቸገረው ስትዩ፣ አንተ ብቻ እኮ ነው ዲሊበሬትሊ በየአካባቢው የምትገደለው ስትዩ፣ አንተ እኮ ነው እኮ ሌሎቹ እኮ በሰላም ወጥተው እየገቡ አንተ ብቻ እኮ ነው በሰላም መውጣት መግባት ማትችለው በሰላም መንቀሳቀስ ማትችለው ስትዩ፣ ይሄ ነው ስህተቱ። ይሄ ነው ከመፍትሄው እየራቅሽ እንድትሄጅ የሚያደርግሽ። ይሄ ነው ካፈርኩ አይመልሰኝ የሚያደርግሽ። ይሄ ነው ወደ እናቴ ቤት ምን ይዤ ልመለስ አይነት ነገር የሚያመጣ። ዋናው ነገር
እንደ ሀገር ያሉብን ችግሮች አማራው ኦሮሞው ሁሉም ጋር ይሄ ነው ድህነት ለዛ ነው በተደጋጋሚ ጊዜ ድህነት አሳባሳቢ ማንነታችን ነው መንገለጫችን ነው ማለት ሁላችንም እኩል ይገልጻናል ስለዚህ አማራው ኮረዲ በብቸኝነት እሱ ብቻ ጋር ያለ ችግር አለ ብየኝ አላምነው ሜቢ የተወሰነ ቦታ ተደብቋል የተወሰነ ቦታ ሜቢ በደንብ ላይ ይታይ ይችላል እንጂ ሁሉም ጋር ችግሯል ስለዚህ ችግሩ መኖሩ ማመን አንድ ነገር ነው ችግሩን ግን የኔ ብቻ ችግር ነው ብሎ ማሰብ ሌላ ችግር ነው ከዛ ደግሞ ያንን ችግር እኔ ብቻ ነኝ የምፈታው ማለት አሁንማ ችግሮች እንዳይፈቱ ሁሉ መፈለክ እነዚህ ሰዎች አገሪቷ ብድር አገኘች ያበሳጫቸዋል ብድር ተከለከለች ያስደስታቸዋል ብድር ስትከለከል አዎ መከልከሏ ትክክል ነው ይሉና አያችሁ እንደዚህ እንደዚህ ኮ ስለሆነ ነው ብድር የተከለከለችው ሲሰጣ ደግሞ የተሰጠው ኮ እንደዚህ እንደዚህ ስለሆነ ነው ግን ሁለቱም ልማቱም ያናድዳቸዋል ሀገሪቷ አርዳታ ስታገኝም ይናደዳሉ ልማት ስታለማም ይናደዳሉ መንገድ ሲገነባም ይናደዳሉ ትምህርት ቤት ሲገነባም ይናደዳሉ መሰረተ ልማቶች ሲሟሉም ይናደዳሉ በቃ አጀንዳ እየተነጠቁ ይመስላቸዋል ጠቅላይ ሚኒስትሩ በፓርላማ ተናግሯል እኛ ካነካ ነው ስለዚህ አው የነዚህ ሰዎች አንደኛው ችግሩን በሞኖፖሊ የኔ ብቻ ችግር ነው ማለት እኔ ጋር ነው ችግሩ ያለው የኔ ነው ችግሩ በቃ የችግሩ ላይ ባለቤትነት ስልጣን አለኝ በቃ የችግሩን ሰስቴናቢሊቲ ማረጋገጥ ችግሩ ላይ ሞኖፖሊ መያዝ አንደኛው ችግራቸው ይሄ ነው ይሄንን ችግር እነሱ ኤክስክሉሲቭሊ የኔ ችግር ነው ብሎ ከያዙ በኋላ ደግሞ እነሱ ካልፈቀዱ ችግሩ እንዳይፈታ ከጠቅላይ ሚኒስትሩ ጋር የተቋረፉና ጠቅላይ ሚኒስትሩ ፊት ነሱኝ ቦታ አልሰጡኝም ያሉ ግለሰቦች እኮ አሁን ይሄንን ችግር ወደ ህዝቡ አምጥተው ነው አብሮ ያቦኩ ያሉት ለኔ ፐርሰናል አይደለም ማለት ከጠቅላይ ሚኒስትሩ ጋር ሜቢ ነበራቸው ወዳጅነት በተባንድን መሆነ በሌላ መንገድ ተበላሽቶ ሊሆን ይችላል ግን ዳትስ ፐርሰናል ሱፐርሰናል ጉዳይ ነው ጠቅላይ ሚኒስትሩ ፊታቸውን አጠቆሩብኝ ጠቅላይ ሚኒስትሩ ስልኬን አላነሱም ጠቅላይ ሚኒስትሩ የኔን ሐሳብ ተቀብለው አላስፈጸሙልኝም ጠቅላይ ሚኒስትሩ ይሄን አላደረጉልኝም ብለው የጠቅላይ ሚኒስትሩ ፊት ያጠቆሩብኝ ያሉት ሰዎች ጠቅላይ ሚኒስትሩ ፊት ስላጠቆረባቸው ብለው የጀመሩት ጦርነት የብዙ አማራ ህጻናትን ተስፋ ነው ያጠቆረው ሌላ ምንም ያደረገው ነገር የለም ለብዙ አማራ እናቶች ለብዙ አማራ አባቶች ማአት ወልቂት ነው ያመጣው ጉድመት ነው ያመጣው ስለዚህ አሁንም ቆሞ ለኔ ኦሬዲ የረፈደ ነገር አይታየኝም ነው ተለመናከር የረፈደ ነገር ለሰላም የረፈደ ነገር አይታየኝም ለማሸነፍም የረፈደ ነገር አይታየኝም እጃቸው ላይ ያለው ሽንፈት በተወሰነ ደረጃ ወደ ድል ይቀየር የሚችለው ይሄን ነገር በጦርነቱን ቆም ማድርገው በሰላም ከመንግስት ጋር ለመደራደር ዝግጁ ከሆኑ ነው እኔ መንግስት በተደጋጋሚ ጥሪ አቀርባለሁ እስቲ ደሞ እነሱ ይሞክሩት ከመንግስት ጋር ተደራድረን ችግራችንን ለመፍታት ዝግጁነን ብለው መንግስት እንዲደራደራቸው ጥሪ አቀርባለሁ ከዛ መንግስትን ቢሲል ደሞ እኛ መንግስትን መናገር እንጀምራለን ጥሩ እንግዲህ ሰሞነኛው ያማራ ክልል ጉዳይህንን ይመስላል እኛም ደግሞ አዳዲስ ነገሮች ሲኖሩ የትኛውን ቦታ ላይ ሁሉም ኢትዮጵያ መሬት ላይ የሚደረግ ጦርነትም ሆነ ጥብጥም ሆነ ሰላምም ሆነ ልማትም ስለሚመለከተን ጥሩም የሆነውን ጥሩ ነው ብለን እናልፋለን ችግር ያለበትን ደግሞ ችግር አለበት እዚህ ጋር መስተካከል አለበት የሚለውን በእነሱ ሐሳብ ላይ የተንተራስን የግላችን ሐሳብ እንሰጣለን የዛሬው ይሄን ይመስላል ተመልካቾቻችን ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይሄን ይመስል ነበር አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል መልካም ምሽት